ፈጣሪ ማን ነው? አባቴ። ያንቺ አባት ነው። ዝናሽ ማን ናት? ኦኬ። ወንድ ማገኝ ምንሽ ነው? ባለቤቴ ነው። ያብስራ ማን ነው? አያያያያ ዛሬ አንቺን ለብልጽግና ቀባሉ። ሃሌሉያ! አንድ ሰው አሜን ይበል። ሪቫኖሽ ያካፓራ ቫዲያማስ። አንድ ገነት የምትባል ሴት አያሉ አሸነፈች። ገኒ ነይ እስቲ አውልቂ ይሄንን ማስኩን ከላይሽ ላይ። ደህና ነሽ ወይ ገኒ? እግዚአብሔር ይመስገን ደህና። ገኒ ዛሬ ነው መጣሽው? አዎ። እዚ ከማን ጋር መጣሽ? ከእህቴ ጋር ነው። እህቷ እጅሽን አሳይኝ እስቲ። እህቷ ደህና ነሽ? ጌታ ጋር መጣችሁ? ከአዳማ። አዳማ ማይ ጋድ ሪቫኖስቲያ ካላባሺያ ሞራ ባዲያማ። እጆቻችሁን አንሶ እዚህ ያላችሁ ካናይ ፕሮፌሳይ ትንቢት መናገር እችላለሁ? አሜን ተናገር። አንድ ሰው አሜን አለኝ። አሜን ተናገር። ትንቢት መናገር እችላለሁ? አዎ ተናገር። አሜን። ለአንድ ሰው በትንቢት መንፈስ መጸለይ እችላለሁ ወይ? አሜን። አዎ። ትንቢት ስፔሻል እንግዳዬ ነው የሚል ሰው ያንተን ታሪክ ሲቀየር ታየዋለህ። አሜን። የትንቢት ድምጽ የበረከት ድምጽ ነው። አሜን። የከፍታ ድምጽ ነው። አሜን። እግዚአብሔር በሕይወት ላይ የመጣውን የተቀጠረውን ነገር የሚያነሳበት መንገድ ነው። አሜን። ሃሌሉያ። አሜን። ኢየሱስ የተባረከ ይሁን። አሜን። ገኒ አልማዝ ማን ናት? አልማዝ ማቃት ልጅ ነበረች። ምታቃት ልጅ በምንድን ነው ምታቃት? ይችን አልማዝ አይ ማለት ጎረቤትም ነበር የሆነ ጊዜ ላይ። ያንቺ ጎረቤት ነበረች አልማዝ? ኦኬ። ጸጉር ቤት የምትሰራ ሴት አየው። ጸጉር ቤት የሄር ድሬስ ታውቂያለሽ? ጸጉር የምትሰራ እህቷ እየገባሽ ነው? እቺ ሴት እቺ እህትሽ የምትለው ነገር ይገባሻል? ገብቶሻል? እሷ የምትለው ነገር አልገባሽም? አልገባኝም። አዎ ነይ አብረሽዋት ነው። እዚህ ሆነ አብራችሁ እጃችሁን አንሶ ስምኝ እህቴ፣ የመጨረሻ ጸጉርሽን ጸጉር ቤት ሄድሽው መቼ ነው? አሁን በቅርብ? አዎ እሁድ ቀን። አንድ ዛሬ ምንድን ነው? ዛሬ ማክሰኞ ነው አይደል? ማክሰኞ፣ ሰኞ ከሁለት ቀን በፊት። እና አልማዝ ማን ናት? አሁንም እየረዳሁሽ ነው። የመጨረሻ ነው የምነግርሽ፣ ምክንያቱም ከአንቺ ጸጉር ላይ የተወሰደ ነገር አያል። ትክክል? አዎ። እዚህ ጋር መሀል ላይ ኮፍያ አርገሽ ግን አላስታውስም። አልገባሁም ማለት እኔ አልገባሁም። እዚህ ጋር የተወሰደ ጸጉር አለ። አሁን ገነት በመዋርቱ ዓለም ላይ የሚሰባበሩ የሸክላ እቃዎች መካከል የእሷን የጸጉር ዘለላ መሀል ላይ አያለሁ። ምክንያቱም አንድ ሰው አልሞትም ይበል እስቲ። ማይዳ ቡራሲያ ካፑራ ባዲያማስ። አንቺም ቤትሽም ላይ እግዚአብሔር አምላክ ሞት አይሆንምና ገነትን ዛሬ አስጥላታለሁ ብሎኛል። አሜን። በኢየሱስ ስም አሜን። አባትሽ የት ነው ያለው? አባቴ ክፍለ ሀገር ነው ያለው። እናትሽ የት ነው ያለችው? ክፍለ ሀገር አብሮ ሁለቱም። እናንተ ደግሞ አዳማ ነው የምትኖሩት። እንኳን ደስ አለሽ። አሜን። አሁን እዚህ ሰዓት ላይ እግዚአብሔር አምላክ አንቺን ጸጉር ወስዶ ያንቺን ጸጉር ለድግምት ግብአት ካደረገው ሰው ነጻ ትወጫለሽ አሁን። አሜን። በኢየሱስ ስም አሜን። ብዙ ነገር እጆች ላይ አይቀመጥም። አንቺ በምጥ ነው የምትኖሪው። ወሩ ሙሉ በቃ ዝም ብሎስ በመቅበዝበዝ ነው የሆነ ነገር። ሁሌ ጉድለት አይበቃም። ምንም የለም። ዛሬ እኔ እናገራለሁ አንቺን
የእግዚአብሔር ክብር ሚሊየነር የሚያረክባት አሜን በኢየሱስ አሜን አሜን መርገም ይሰበራል አሜን ይሰበራል እሱ አሜን ይበል ባካችሁ አሜን ይሰበራል ራፋጋናሲ እጆችን ብቻ ያዥ እጄ ዲማሮ ጎሰ ፈረሰ የሚያምን ሰው አሜን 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 ይበል በልልታ ያለው እስቲ ጭብጨባ ከፍ ያርግ ሃሌሉያ እጆቻችሁን አንሱ የፌስቡክ ገጻችንን ፕሮፌት ደረሰ ላቀው ህዝባር አኖይንቲንግ ቲቪ የሚለውን ላይክ እና ፎሎ ያድርጉ እንዲሁም የዩቲዩብ ቻናላችንን አኖይንቲንግ ቲቪ ቻናል የሚለውን ሰብስክራይብ ያድርጉ በየጊዜው የምንለቃቸውን የተለያዩ ቪዲዮዎችን እንዲደርሱ የደውል ምልክቱን ይጫኑ